የታላቁ የኢትዮጵያ ህዳሴ ግድብ ኃይል የማመንጨት ብስራት በተነገረበት ሁነት ላይ የተገኙት የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የህዳሴ ግድቡ በርካታ ፈተናዎችን አልፎ ዛሬ ላይ ለስኬት መብቃቱ ኢትዮጵያውያን የአፍሪካ ተምሳሌት መሆናችንን ያረጋገጠ ነው ብለዋል። ይህንን አይነት ትልቅ ፕሮጀክት ማስፈጸም ምናልባት በሩቅ ሆኖ ለሚያይ ሰው ቀላል ሊመስል ይችል ይሆናል። ነገር ግን በውስጡ ላለፍንና በስራው ሂደት ውስጥ ለተሰማሩ ሰዎች በጣም ጉልህ እና ግልጽ ተግዳሮት የነበረበት መሆኑን ለመግለጽ ፈልጋለሁ። እኛ ኢትዮጵያውያን ለአፍሪካም ተምሳሌት መሆን ችለናል። የአንድነት ምልክት የሆነውና ሁሉንም ካስተሳሰረው የህዳሴ ግድብ ጎን ለጎን ኢትዮጵያውያን በዘርና በሃይማኖት ሳንከፋፈል ለሀገራችን ልማትና እድገት ሁላችንም በአንድነት እንድንቆም ሲሉም መልእክታቸውን አስተላልፈዋል። ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ይሄ ጊዜ ያመለጠን እንደሆነ ምናልባት አገራችንን የማናገኝበት ሁኔታ ይፈጠራል። ስለዚህ እንደ ሽማግሌ ዛሬ ማለት የምፈልገው በእርግጥም የኢትዮጵያ ህዝብ በብሔር ሳንለያይ በሃይማኖት ሳንለያይ በእድሜ ሳንከፋፈል አንድ ሆነን መቆም የሚገባን ወቅት ላይ እንገኛለን። ትናንትና ከትናንት ወዲያ የጦርነት ልምድ አለን ብለው ዛሬም የጦርነት ሀሳብን የሚያራምዱ ሰዎችም ጦርነት የሚያደርሰውን ኪሳራ በማሰብ ቆም ብለው በማሰብ ከዚህ አማራጭ ርቀው ወደ ሰላም መንገድ እንዲመጡም አቶ ኃይለማርያም ጥሪያቸውን አቀርበዋል። በከባድ ጦርነት ውስጥ ያለፉ ዛሬም በጦርነት ሀሳብ የሚያስቡ አካላት ይህንን የጦርነት ሀሳብ አቁመው አሁንም ራሳቸውን ሪሃብሊቴት አድርገው ሁል ጊዜ መዋጋት ጭንቅላታቸው ውስጥ ያስቀመጡ ሰዎች ከዚህ የመዋጋት ጭንቅላት እንዲወጡ አደራ ለማለት ፈልጋለሁ።